የመንግስትን አስተዳደር እንግዲህ አመራር መቼም ትልቅ ነገር ነው። አሁን ትራንስፎርሜሽን ስንል ሊደርሺፑ ነው። ሊደርሺፑ ከተለወጠ ሌላው ይቀየራል። አመራሩ ከተቀየረ ሌላውን ወደ አመራር ይቀይረዋል። ያ በጎ የሆነ አመራር እስከ ታች ድረስ ይዘልቅና የተሻለ ነገር ይመጣል የሚል ግምት አለን። ግን በትምህርት በልምድ ሰዎች ይለወጣሉ። በሀገር ውስጥ ያለው የፖለቲካ ሁኔታ ወደ ኢትዮጵያ እንጠብቀታ ሀገር ውስጥ ያለው የፖለቲካ ሁኔታ እላይ ያሉትን አመራሮች በትክክል በፈለጉት አቅጣጫ እንዲሰሩ የሚያደርግ ነው ወይስ አስገድዶ ወደ አልሆነ አቅጣጫ ሊወስዳቸው የሚችል ነው ብለ ይገምታሉ? አሁን ያለው ሁኔታ አለ? አሁን ያለው መሪ አለ? አሁን ያለው ሁኔታ አለ? በሁለቱ መካከል ልዩነት አይታየውም? በሁለቱ መካከል መሳሳብ ወይም መተናነቅ ነገር አይታየውም? ስለዚህ ያ ነገር ከመጣ በምን አቅጣጫ ነው እቺ ሀገር ወደ ተሻለ ሁኔታ ልትሄድ የምትችለው? የቱን ያሸንፋል ብሎ ይገምታሉ? ማለት እንግዲህ ምንድነው መጀመሪያ አንድ መሪ የራሱ ራዕይ ይኖረዋል። መሪ የሚያስብለው በነገራችን ላይ ሌላ መሪ መፍጠር ሲችል ተከታይ ሳይሆን መሪ መፍጠር ሲችል ፎሎወር ሳይሆን ሊደርስ መፍጠር መቻል አለበት። እንግዲህ ይሄ ሊደርሺፕ የምንለው ነገር በአብዛኛው ኢንስፓይሬሽናል መሆን ነው። ሰራተኛውን አብሮ የሚጓዘውን ሰው ተግቶ እንዲሰራ ኢንስፓየር ማድረግ፣ በጎ ተጽዕኖ ማሳደር እንደዚህ አይነት ነገር አለ። ግን ሁል ጊዜ እሱን ስላደረክ ብቻ በምትፈልገው መልኩ ትሄዳለህ ማለት አይቻልም። ምክንያቱም ከውስጥ ያሉ ተጽዕኖዎች ብዙ ነገር ሊያናጉ ይችላሉ። እንግዲህ እዚህ ላይ ነው የአመራር ክህሎት የሚያስፈልገው። እዚህ ላይ ነው ሁሉን ነገር አልጋ ባልጋ አይሆንም አንዳንድ ጊዜ እና ከዛም በተጨማሪ ደግሞ አንድ መርሳት የሌለብን ነገር የጊዜ ጉዳይ አለ። ጊዜም ኢዝ ኦፍ ኤሰንስ። አንዳንዴ ነገሮች ካሰብናቸው መልኩና ባሰብናቸው ፍጥነት ላይሄዱ ስለሚችሉ ሁለቱ ነገር የመስተሳሰብ ነገሩ በጣም የግድ ናቹራል ተፈጥሯዊ ነው። እንግዲህ እዚህ ላይ ነው በጣም የመሪ ክህሎት ሁለቱን ነገር አቻችሎ መሄድ የግድ ነው። ሁለት ስትሪንግ ነው። አንደኛውን ስትሪንግ ስትስበው ይሄኛው ይወጠራል ይሄኛው። ስለዚህ ሁለቱን ባላንስ ካላረከው በጣም አስቸጋሪ ነው እና የግድ ባላንሲንግ የግድ ያስፈልጋል በተለያየ ነገር። እሱ አንዱን የተወሰነ ጊዜ በአግባቡ ሰርቶ አንዱን የማለዘብ አንዱን እንዲህ እያደረጉ እያቻቻሉ መሄድ ነው እና ምንድነው ድሮ አንድ ተርም ነበረ ረሳሁት፣ እንደዚህ አይነት ነገር ነበር። ይሄን በተለያዩ በእንደዚህ አይነት ለውጥ ጊዜዎች ላይ የሚኖሩ ነገሮችን እንዴት ሲቹዌሽናል አፕሮች ወርማን ይባል ነበር። ኤኒዌይ እንደዛ አድርጎ መሄድ ነው ያለው አማራጭ ብዬ ነው ማሰብ። አሁን በንጉሰ ነገስቱ ጊዜ የነበረውን አስተዳደር ስናይ ፊውዳል ሲስተም ነበረ። ያ ፊውዳል ስርዓት የተወገደው በኮሙኒስቶች ነው። ኮሙኒስቶቹ ደግሞ የዘረኛ አሳሰብ ይዞ በመጣ ኃይል ተወገዱ። እየተተካካ የመጣው ኃይል ለኢትዮጵያ ሊፈይድ የሚችለው ለኢትዮጵያውያን በጋራ ሊፈይድ የሚችለው ነገር በጣም የቀነሰ ነው። ይሄ በመሆኑ ለአሁኑ ላለው አመራር ሸክም አይሆንም ይሄ ነገር ነው እንጂ በጣም ሸክም ነው። ምክንያቱም አንድ መሰረታዊ ነገር ሊያስማማን የሚገባው ነገር በጠመንጃ ኃይል የመጣ ወይም ደግሞ ቤተ መንግስት ሰብሮ የገባ ስርዓት ምንም ጥሩ ነገር ሊያመጣ አይችልም። ለዚህ ነው አሁን የምናየው አይነት ስሙዝ ትራንዚሽን የምንለው በጣም ሰላማዊ ሽግግር ጥሩ ነገር ያመጣል ብለን የምናስበው። አሁን ከሚደረጉ ነገሮች አንጻር ስናይ የኢትዮጵያ መጻኢ ዕድል ጥሩ ሊሆን የሚችልበት እንትኑ ሰፊ ነው። እንግዲህ እሱን በአግባቡ የሁላችንም ኃላፊነት ነው። እሱን በአግባቡ ተሸክመን ወደ አንድ ቦታ ማድረስ የሁላችን ፋንታ ነው እንጂ ከዚህ በፊት የነበረው ታሪካችንማ በጣም በሚያሳዝን መልኩ የተበላሸ ነው። ስለዚህ አሁን ከዜሮ እንኳን ብንጀምር፣ አሁን ካለው ሁኔታ ብንጀምር ኢትዮጵያን ወደ ነበረችበት ስርዓት የመመለስ ማለትም ወደ ተሻለ ኢትዮጵያዊነትን ማዕከል ያደረገ ወደዛ አቅጣጫ ለመሄድ እንኳን ቢሞከር ከባድ ጥረት ይጠይቃል። ምሁራኑ ምን ማድረግ አለባቸው እዚህ ላይ? አዎ በጣም ትልቁ ነገር ይሄ ነው። አንድ ሰው እርግጠኛ አይደለም ማን እንደሆነ ያለው ነገር አለና በህይወቴ ስለ ምሁር ሳስብ እንደ ኢትዮጵያዊ ምሁር አገሩን የገደለ ሰው የለም ያለ ሰው አለ። እርግጠኛ አይደለም ማን እንደሆነ እኔ በጣም ነው በዛም ዝናል ነው የምስማማው። ምክንያቱም በእርግጥ ባለፉ ጊዜ የነበሩ ስርዓቶች በጣም የሚያሸማቀቁ ነበሩ። ብዙ ሰው ተገፍቶ በተለያየ መልኩ ከሲስተም ወጥቷል እና ምንም ሮል አልነበረው፣ ምንም ተሳትፎ አልነበረው። ያ ነገር ግን ዞሮ ዞሮ አገርን ህዝብን እንዳለ ሁላችንም ነው የጎዳና
ምሁሩ ይሄ ምንም ነገር ሳይኖረው አስተማረውን ህዝብ መልሶ ሊክሶም ይገባው በእንዲህ አይነት ነገር ነው። አዌርነስ ክሬሽን በጣም ሰውን በአግባቡ ሊያግዝ የሚችል አግባብ ያለው ተጽዕኖ በማስተማር በማንቃት መልካም መልካሙን ነገር በማሳየት የተሻለች ኢትዮጵያ ለማድረግ የተሻለች ኢትዮጵያ ለማየት የምሁሩ ተሳትፎ በጣም እጅግ በጣም መጎልበት አለበት። ምናልባት አሁን ይመስለኛል ሰዓቱ ከዚህ በኋላ በጣም የመንግስትም እንትን አለ ግሪን ላይት አለ በጣም ነገሮች ሳምሃው የተሻለ ነገር ነው ኦፕን አፕ አድርገዋል። ያን ነገር ተጠቅሞ ምሁሩ በእንግሊዘኛ ሹድ ካም አውት ኦፍ ዘ ሼል ቢባል ወይ ከኮፈኑ ወጥቶ በዚህ በምናስበው ስርዓት ላይ ግድ ተሳትፎ ለውጥ ማምጣት በጣም ይጠበቅበታል እና እውነት ነው ይሄ ይጠበቅበታል። ግን እያደረገ አይደለም ያለው። በነገራችን ላይ ለመጀመሪያ ጊዜ ነው ምሁራን መሪ ላይ እንደው ከሞላ ጎደል ሲስማሙ የታየው አሁን ነው። አብዛኛዎቹ የአሁኑን አስተዳደር ይደግፋሉ። ግን አሁን ትንሽ እየተሸረሸረ የመጣ ነገር አለ። አገሪቱ እስከሚታየው ሰላም ማጣት አንጻር፣ በየቦታው ከሚታዩ ግጭቶች አንጻር ለምን እርምጃ አልተወሰደም የሚሉ ክፍሎች አሉ። ሰላምን በጦርነት ማምጣት ይቻላል። አንድ ጊዜ በተጽዕኖ ሰላምን በሰላም ማምጣት የሚቻልበት ሁኔታ አለ። አሁን ሰላምን በሰላም ማምጣት የሚቻልበትን መንገድ የመረጠ አስተዳደር ይመስለኛል። አሁን ያለው የሚሳካ ይመስለታል? እኔ የሚሳካ ይመስለኛል። ምክንያቱም ያኛውንማ ስንት አመት ኖርንበት እና አንድ በጣም እርግጠኛ መሆን ያለብን ነገር ለውጥ በጣም የፕሮሰስ ጉዳይ ነው። በአንድ ጊዜ ለውጥ አይመጣም፣ ጊዜ ይፈልጋል። በዛ እንትን ውስጥ በጣም መርሳት የሌለብን ነገር ያለፉት ጊዜ ያሳለፍናቸው ነገሮች በጎ አይደሉም። ከበጎ ነገር እንደው በጣም ወዲያው አውቶማቲክ የሆነ ነገር ጥሩ ነገር መጠበቅ ከባድ ነው። ስለዚህ እንደ ሁላችንም ቤት ዘግተን ለኮመንት ለማድረግ ነገር ከማባባስና እንትን ከማለት ይልቅ ይሄ ሀገራችን የሁላችንም ነው። ሁላችንም እኩል መብት አለን። ተሳትፈን ጥሩ ነገር ለማምጣት ሁላችንም የራሳችንን አሻራ ማኖር ነው ያለብን እና በጣም ደግሞ በህይወት ትልቁ ነገር እንግዲህ ይሄ ፖዚቲቭ አቲቲዩድ ኦፕቲሚዝም በጣም አስፈላጊ ነው። ጥሩ ነገር ይመጣል ብለን ከአሰብንና ከሰራን የማይመጣበት ነገር የለም። ግን እጃችንን አጣምረን ቁጭ ብለን አይ ነገሮች እየተበላሹ ነው ብለን ካልን ራሳችንን እኮ አንድ አባባል አለ፣ ዩ አር ኖት ዘ ሶሉሽን ዩ አር ፓርት ኦፍ ዘ ፕሮብሌም ይባላል። መፍትሄው ላይ ካልሰራን የችግሩ አካል እኛ ነን የምንሆነው። ስለዚህ በዚህ መልኩ ሁሉ ምሁር ወጥቶ የራሱን ድርሻ ማበርከት አለበት። እኔ በጣም ጥሩ ነገር ነው የሚታየኝ። አንዳንዴ የሚጎረብጡ ነገሮች ይኖራሉ፣ ምንም ጥያቄ የለውም። ይሄ ያለ ሂደት ነው። እሱን በትዕግስት አይቶ ነገሮችን በዛ መልኩ መጠበቁ የሚሻል ይመስለኛል። ጥሩ ነገር ይታየኛል። እየጨለመና እየበራ ነው ኢትዮጵያ እንግዲህ ለዚህ የደረሰችው። አንድ ዘመን ጥሩ ነገር ይመጣል፣ ያ ይጨልማል፣ እንደገና ይመጣል፣ እንደገና ይጨልማል። እንዲህ አይነት ነገር ነው ያለው እና እንደው ይሄ ተመልሶ እንዳይጨልም ሁሉም ሰው ተሳትፎ ማድረግ አለበት። በእርግጥ ነው እውነት ነው፣ ተሳትፎ ማድረግ ይጠበቃል። ምክንያቱም የሚጨልመውም የሚወድቀውም የአንድ ሀገር ጉዳይ ነው። ግን ይሄን ለማድረግ እንደው የውጭ ተጽዕኖዎች እስከ ምን ደረጃ ይቀጥላሉ ብሎ ይገምታሉ? ወይስ የውጭ ተጽዕኖዎች የሉም? አይ አንድ በጣም መርሳት የሌለብን ነገር በብዙ መልኩ የውጭ ተጽዕኖ ይኖራል። ምክንያቱም ድህነቱ አለ፣ ብዙ ነገር ከውጭ እንጠብቃለን። ቅድም እንደተባባልነው እንግዲህ ሉላዊነት እኮ አንዱና በጣም አስፈሪው ነገሩ በጣም የተወሰኑ የምዕራባውያን ሀገሮች ተጽዕኖ ነው። እዚህም ሀገር እንዳለ ምንም የሚያነጋግር ነገር አይደለም። እና ምንድን ነው እንግዲህ ተጽዕኖን ፈርተን ወይም ይኖራል ብለን እጃችንን አጣምረን መቀመጥ ሳይሆን አንደኛ ሁሉም ሰው ፖለቲሻ መሆን የለበትም። ሁሉም ሰው ከራሴ ጀምሮ ማይክሮፎን አገኘው ብሎ የሚፈልገውን ነገር የሚናገር ከሆነ አስቸጋሪ ነው። በሙያችን ለሀገር የምንችለውን ነገር ማገዝ ነው ያለብን። የግድ ፖለቲሻ መሆን የለብንም። ፖለቲክስም አሁን እኛ ሀገር ኢኮኖሚው በደላላ ነው የሚመራው፣ ፖለቲካውም አሁን የፖለቲካ ደላሎች አሉ። እውነቴን ነው። እና ትንሽ አስቸጋሪ ነው። ከዚህ ነገር ትንሽ ቆጠብ ማለት የሚያስፈልግ ይመስለኛል። ሁሉም በየሙያው ዴሊቨር ማድረግ ቢችል፣ ለሀገር ኮንትሪቢዩት ማድረግ፣ ለሀገር ተሳትፎ ማድረግ ቢችል እና ያለውን ነገር መስጠት ቢችል በሙያችን ሀገር ማገዝ እንችላለን። ሁላችን የግድ ፖለቲካ ሆነን እኮ ነው ችግሩ። አንዱ ግን የጅምላ እንቅስቃሴ አለ። አሁን የጅምላ ፖለቲካም አለ። በጋራ የማሰብ በጋራ የመስራት በጋራ የመወሰን እና በስሜት የመሄድ ነገር በብዛት አለ። አሁን በስሜት ለመሄድ ደግሞ ይህን ስሜት የሚያንቀሳቅሰው ክፍል
ከአመራሩ ጋራ ብዙም ያልተጣመረ ነገር ነው ያልተጣመረ ኃይል ይመስለኛልና የጅምላ እንቅስቃሴ አሁን እየተፋፋመ የሚሄድበት ጊዜ ስለሆነ እንዴት ምንን መቋቋም እንችላለን? አዎ ቀደም እንዳልኩት ነው ኢትስ አ ፕሮሰስ እሱ ከዛም ልንወጣ እንችላለን ምክንያቱም ከሳት ወደረበት ቀደም እንዳልከው እኮ ከማነው ከአንደኛው ስፒክ አንደኛው ኤክስትሪም ወደ ሌላ ኤክስትሪም ነው እና ይሄ በሳይንስ አለ አይደለም ይሄ ዲፊዥን ፕሮሰስ ይባላል አንድ ነገር ሲጀምር መጀመሪያ ዲፍሪዝ ታደርጋለ አንፍሪዝ ሪፍሪዝ ይያረክ እንደሱ ዛት ፌዝ ኢዝ ናቹራል የግድ ነው እሱ ፌዝ ማለፍ የግድ ነውና ሁሉ እንደዚህም ሁሉ አልጋባልጋ ብሎ ስሙዝ ሆኖ ሊመጣ ነገር ስለሌለ በየቦታው በየሁኔታው እንደየሁኔታው እንደየሲቹዌሽኑ እንደሚገጥመን ሁኔታ ትንሽ ብልህነት የታከለበት ግን ደግሞ ትግስትንና ሰላምን በዘላቂነት ሊያረጋግጥ የሚችል ነገር ላይ ማተኮር ነው ያለብን ይመስልኝ ምክንያቱም ያኛው የጠመንጃውን ነገር በጣም ስለያየነው ብዙም ያወጣ አይመስልኝም አሁንም ግን ችግሩ ያለው ለሂቃኑ ጋር ነው ኤሊቱ ጋር ነው ኤሊቱ እንደ ነው ጉዳዩ መፍታት የሚችለው አሁን በብሔረሰቦች መካከለ ያለው ልዩነት ወደታች ወረድ ሲባል ማቅ አለ እንዴ አይነት ልዩነት መኖሩን ማቅ ኢትዮጵያዊ አለ እንደ በፊቱ አብሮ መቀጠል የሚፈልግ ኢትዮጵያዊ አለ ከላይ ግን ለሂቃኑ ጋር ያለው ልዩነት አሁንም መፍትሄ ያገኛ አይመስልም አሁንም የኔ በላይ ነው የኔ በታች ነው የኔ በላይ ነው የሚል ነገር አሁንም በልሂቃኑ መካከል እየተካሄደ ነው ያለውና ለልሂቃኑ እንዶ መልእክት ተላለፍ ተብሎ ቢጠየቅ እርሱ ምን ይላል ከባድ ጥያቄ ነው መሰረታዊም ነው በነገራችን ላይ ምክንያቱም ለሁሉም ጥፋት ማለት ይቻላል በልሂቃኑ መካከል የነበረው አለመስማማት ከጥሩም ከመናገው ጉዳይ ጀምሮ በጣም ባረቡ ነገሮች የመለያየት ነገሩ ማጠንጠኛው ያው የስልጣን ጥያቄ ቢሆንም ለስልጣን የመገዳደር ነገር ቢሆንም በተለይ ደግሞ አሁን ኢትዮጵያን አይመጥናትም እንዲህ አይነት ነገር ኢትዮጵያን ብቻ ሳይሆን ዓለምን የማይመጥነው ነገር ነው እኛ ጋር እየተደረገ ያለው እና ይሄ ኤሊት የሚባለው ልሂቃኑ እንደው አንዴ ወደ ራሱ መመለስ ያለበት ይመስለኛል በተቻለ መጠን በጣም ለዘላቂ ነገር ለሀገር የሚበጅ ነገር አድርጎ እንደው ስሙን እንኳን አድሶ ቢያልፍ ይሻላል ባይነኝ እኔ መተላለቆች ከዚህ ውስጥ በብዛት ነበሩ መገዳደል በልሂቃኑ መካከል የነበረው መገዳደል አሁን የሞቱት ለሀገራችን ሰርተን ነው የሞት ነው ብለው ያስቡ ነው እንደው ያስባሉ ብለን እንገምታለን እንደው ለሀገራቸው አስተዋጽኦ አርገው ነው የሄዱት ወይስ ተመሳሳይ ሰው ተክለው ምን የሄዱት ተመሳሳይ ገጽታ ስለ ሀገር ስናስብ ጽንፍ ይዘን ነው የምናስበው ስለ ኢኮኖሚው ስናስብ ጽንፍ ነው ምን ስለ ፖለቲካው ስናስብ ጽንፍ ነው ምን ስለ ሰው ስናስብ ጽንፍ ነው ምን ይዘው ይሄ ጽንፈኝነት ደግሞ ዛሬና ትላንት እንደማይመጣ ነገር አይደለም ቀደም ሲል ነው የ1960ዎቹ የሚባለው ትውልድ ከዩኒቨርሲቲ ዞት የመጣው ነገር ነውና መሰረታችን ላይ ተበላሽ ችግር አለ ተከከለ ትልቁ ችግር እኮ ያ ትውልድ በጣም ባለውለታ ነው ለዚህ ሀገር ምክንያቱም ማይሞከርና ማይታሰበው ነገር ነው ያደረገው በዛው መጠን ደግሞ ያጠፋቸው ነገሮች በጣም ብዙ ናቸው በነገር ላይ እስከዛሬ ድረስ ምን ያው ነገር ተጓቶ የመጣው ከዛ ትውልድ የመጣው ነገር ገዳዩ ሟቹም እነሱ ናቸው እና እንደውም አሁን በአብዛኛው እንኳን የጥረታ አድሜ እዛ ካቢኔ ያሉ ሰዎች ናቸው እንደውም እነሱ እንደዚህ አይነት ፌዝ ላይ አሁን እንደው በጣም ባግባው ቢታሰብ በዚህኛው ፌዝ ላይ ያኛው ጀነሬሽን አሁን ቁጭ ብሎ ማማከር ምናምን ካልሆነ ፖለቲካው ውስጥ ነው መግባቱም አልነበረበት ገብቷል ግን በጣም ገብቷል የሚያጠዘውም እሱ ነው እና ተጨማሪ የታሪክ ስህተት እንዳይመጣ ዝም ብሎ ስጋት አለኝ እና ያ የተከበረ ስሙን በተለይ የሞቱቱ በጣም በየትኛውም ጎራ ቢሆን የሞቱት በጣም ለጀኑዊን ኮዝ በጣም ምናልባት እኔ በኢትዮጵያ ኮንቴክስት ወደፊትም እንደዛ አይነት ለጀኑዊን ኮዝ የሚሞት ጀነሬሽን ይመጣል ብዬ አላስብም እና ያን ላመኑበት አላማ በጣም በጽናት የታገሉ ሰዎች ናቸው ደሞ ኮዙም ትክክል ነበር በተወሰነ መልኩ ኦኬ የትንሽ የልጅነት ነገር ይኖራል የልምድ ማነስ ይኖራል በዛ ላይ አብዮት ወይም ደሞ ይሄ እንደዚህ አይነት ትልቅ እንትኖች ተመክሮ አልነበረም እና ያ ነገር ስናይ ያ ጀነሬሽን የ60ዎቹ ያ ትውልድ ምን ነው በጣም ብዙ ነገር ነው ያደረገው አንዳንድ ስህተቶች አሉ ግን እኛስ ምን አደረገን ብለን ደሞ ይሄኛው ጀነሬሽን ሲጠየቅ ከዛ በጣም የከፋ ነው ያንን መውቀስ ሞራሉም የለንም ስለዚህ ይሄንን ነገር አጽንተን እንደው ጸዳ ብለን እንኳን እንድናልፍ ሳምሃው ለሀገር ፕሮፐርሊ መደረግ ያለበትን ነገር ሁላችንም በመያችን መስጠት ያለብን ብየና ማስተባበና አሁን